ሰላም ጤና ይስጥልኝ ውድና የተከበራችሁ የእናት ዓለም ዩቲዩብ ቻናል ተከታታዮች ቤተሰቦቼ እንዴት አላችሁ? አለሁ እግዚአብሔር ይመስገን። ዛሬ ባዲስ ነገር መጥቻለሁ። ምርጥ መችቡስ በግማሽ ሰዓት የሚደርስ ፈጣንና በጣም ቀላል ግን በጣም ጣፋጭ ምግብ አሰራር የመችቡስ አሰራር አሳያችኋለሁ። ወይም የከብሰ ይባላል በሁለተኛው አረብ ቋንቋ ማለት ነው። ያው ስዊት መችቡስ ነው የሚሉት። ትክክለኛው ስሙ ግን ከብሰ ነው የሚባለው። እና አብራችሁኝ ቆዩ። እዚህ ጋር በብረት ድስት አድርጌ ካሮት፣ ድንች፣ ሁለት ድንች፣ ሁለት ካሮት፣ የፈረንጅ ቃሪያ፣ ቲማቲም አድርጌ እያቁላለሁ ነው ማለት ነው። ያበሰልኩት ነው። በደንብ ይብሳል። እሺ እዚህ ጋር ደግሞ ዶሮቹን ገነጣጥዬ፣ አንድ ዶሮ ነው በደንብ አድርጌ ገነጣጥዬ በጨውና በሎሚ ዘፍዝፌዋለሁ ማለት ነው። እንዲበስል ዋናው ሶሪ በደንብ እንዲጠራው ማለት ነው። ለግማሽ ሰዓት ዘፈዝፈዋለሁ በጨውና በሎሚ። ከዛ እዚህ ጋር ማጁን አለኝ፣ አንድ ማጁን አደርጋለሁ። እዚህ ጋር በጣም ወደው ቅመም ሁልጊዜ ያሳያችኋለሁ። ባይዘወይ በጣም ምርጥ ሁሉ ነገር የተሟላለት ቅመም ነው። እሱን አደርጋለሁ። እና አሁን ዘይት አድርጋለሁ። መጀመሪያ ዘይት ነው የማደርገው። እንደዚህ ካደረኩ በኋላ እዚህ ጋር አጥቤ ያስቀመጥኩትን ዶሮ አደርጋለሁ። ካደረኩ በኋላ አንድ ማንኪያ ከዚህ ካሳየኋችሁ ቅመም አደርጋለሁ። በጣም ስለምወደው ትንሽ ጨመርኩኝ። እናንተ ለመጨመር ትችላላችሁ።
ከዛን እዚህ ካደረኩ በኋላ እናደባለቀዋለን ማለት ነው። ሚክስ ሚክስ እናደርጋለን። ከደባለቀን በኋላ ንከርነውና ለ10 ደቂቃ እንዲበስል እናደርጋለን። ቀጥም ያሳያችሁ ሁለት ፍሬ ማጂ አደርጋለሁ። ስዊት ሳት በስል ካደረኩ በኋላ ለ10 ደቂቃ ውሃ ፍጫለሁ። እዚህ ውሃ እየፈላ ነው። ይሄን የፈላውን ውሃ ከልስበታለሁ ማለት ነው። ስዊት ሳት ሩዝ አጥቤ ዘስፌ ቆይቼ ሩዝን ጨምረዋለሁ ማለት ነው። ቅድም አዘጋጀሁት ሳሎን ውስጥ ወይም ወጥ ውስጥ ማለት ነው። ይሄ ሩዝ ጨምረዋለሁ ትንሽ ጨው አድርጌ። ያው ጨው የቀመሳችሁ ነው የምታረጉት። እንደዚህ ካደረኩ በኋላ እስከሚበስል ድረስ መጠበቅ ነው ከዚህ በኋላ ማለት ነው። እና ቲማቲም ማጁን ማድረግ ትችላላችሁ፣ ያው እንደ ፍላጎት ነው። እኔ ግን በዚህ ካለር ነው የሚወዱት። እኔ የምወደው በዚህ ካለር ስለሆነ በዚህ ካለር ነው የምሰራው። ይህን ይመስላል ማለት ነው። እስከሚበስል ድረስ መጠበቅ ነው የቀረን ማለት ነው። አያችሁት? ጨው በምትፈልጉት ያክል፣ እናንተ በምትወዱት ያክል መካከለኛም ማድረግ ይቻላል፣ ማሳነስም ይቻላል ማለት ነው። እና እዚህ ጋር ውሃ ሙቅ ያለ የሚያንሰው ከሆነ ትንሽ ጨምራለሁ ማለት ነው። ግን የሚያንሰው አይመስለኝም። በዚህ አድርገን በግማሽ ሰዓት ምርጥ ምሳ ሰርተን መብላት እንችላለን ማለት ነው ቤተሰብ። ለቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። አሁን ደግሞ ሰላጣ ልሰራ ነው ለሩዝ መብያ ማለት ነው። ሩዛችን ጨርሰናል። እስኪያ ዋው! አያችሁት እንዴት እንደሚያምር? ስማም እግዚአብሔር ይባርክ። እንደዚህ አድርገን እንደዚህ ጠፋ። አያችሁት እንዴት እንደሚያምር? ስለተከታተላችሁ በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ ጋይስ።